ማሽን አትክፈጪ በቃ አስወርዛ አጭ በእናትሽ ክብርሽን ጠብቂ ስታስጠላ በእናታችሁ ጊንጥ አንቺ አፍሽን አትክፈጪ ሂጂ ወደዛ በእናትሽ ሂጂ በጣም ያበዛሽ እንግዲህ አዩ የሙቪ ጓደኛ እሱን ብዙ ጊዜ ፕራንክ መታደርገው ልጅ ዛሬ ሷ ፕራንክ ሆናለች። የዛሬው ግን በጣም የከፋ ነው እውነት ለመናገር ማለት ነው። በዚህ ልክ በጣም ስድብ እንኳን የተሞላበት ማለት ነው። ፕራንክ ያረገቻት ልጅ በጣም ሃርድ ናት። እንግዲህ መግቢያ ላይ እንዳያችሁት ዛሬ እንግዲህ በሶስት በብዙ ባዳዲስ ነገር ነው የመጣሁት ማለት ነው። የነ ሙቪ እንኳን ማታ ነው የተለቀቀ። እኔ በጣም ነው የገረመኝ ማለት ነው። በዚህ ልክ ፕራንክ እንግዲህ ሙቪ ቡና አስፈልቶ ጭሱን እያጨሰ ምናምን ጠብቆ ከዚሽ ጓደኛው ጋር ተመካክሮ ሀዩን ፕራንክ አድርጓታል ማለት ነው። ሀዩ አለቀሰች ግን እውነት ለመናገር ማለት ነው። እንዴ ሙልች ነው ያረገቻት እኮ። ሰላም ሰላም ቤተሰቦች እንዴት ናችኋለሁ? ለድምፄ ትንሽ ጉንፋን ይዞኛል እና ይቅርታ በጣም ማለት ነው። እንዴት ናችኋለሁ? ለቤት አዲስ የሆናችሁ ቤተሰብ ሁኑ፣ ነባሮች ደግሞ ብዙ ቤታችሁ እየመጣሁ አይደለም፣ አሁን ላይ ትንሽ ቢዚ ሆኛ ነው። በጣም ይቅርታ። በቻልኩት አቅም እመጣለሁ ማለት ነው። ሁሌ የምላችሁ ነው፣ ስለምታበረታቱኝም በጣም አመሰግናለሁ ማለት ነው። ሳልመጣም ቤት የምትመጡ አላችሁ እና ዘላቂ ቤተሰቦች ማለት ነው። በጣም አመሰግናለሁ። እንግዲህ ሙቪ እንግዲህ ብዙ ጊዜ ፕራንክ ታደረገው ነበር እና ሀዩ እሱ ደግሞ ትናንትና በጣም ሀርድ የሆነ ፕራንክ ነበር ያደረጋት። ፕራንክ አብራ የሰራችው ልጅ ግን በዚህ ልክ አይደለም መሰለኝ የተነጋገሩት ከሙቪ ጋር። ምክንያቱም ሙቪ ራሱ እየተከራከራት ነበር እና በቃ ዱላ ቅብብ እንዴት ነው ሊደባደቡ ምንም አልቀራቸውም። ኧረ ተደባድበዋል። ኧረ በለው እና እንግዲህ ደግሞ ዛሬ እና በዊና ቤት ደግሞ እናንተን ይመጣሉ ማለት ነው። እና ሄሉ ከዊና ጋር ማለት ነው። እንዲሁም ጓደኞቹ እንግዲህ ምን አዲስ ነገር አለ የሚለውን ሜቢ ሄሉን ሰርፕራይዝ ሊያደርጓት ይችላሉ ብዬ አስባለሁ። እንግዲህ ወደ ፈተናም ልትሄድ ስለሆነ ማለት ነው። ሲቀጥል ደግሞ እንግዲህ ቀበጦ ሀይሚ ደግሞ ዛሬ በብሩክ ቤት ትገኛለች። የእነሱ ደግሞ በጣም እየፈጠነ ነው ያለና እንግዲህ መጨረሻውን ያሳምርላችሁ ነው የምል። በሶስት ጉዳይ ነው የመጣሁት ማለት ነው። እንግዲህ ወደ ዋናው ቪዲዮ ወደ መጀመሪያው ወደ ሙቪ ስመጣ ማለት ነው፣ ባለፈው እንግዲህ ለኤድ ሰርፕራይዝ አድርጓን ነበር ሀዩን ማለት ነው። ከልቡ ምርጥ የሆነ ስጦታ ሰጥቷታል እና እሱንም ቪዲዮ ሰርች የነበረ መሰለኝ እና ዛሬ ደግሞ ማለት ነው እሷ ሶስት ጊዜ ነው ወደ አራት ጊዜ ፕራንክ አድርገዋለች። እሱ ግን ዛሬ ለሁለተኛ ጊዜ ነው መሰል ፕራንክ ያደረጋት እና መደባደብ ነው የቀራቸው። ልጅቱ ፕራንክ ያደረገቻት ማለት ነው እንግዲህ ተመካክረው፣ ሴት ልጅ ነሽ ክብረሽን ጠብቂ ለምን ትዝረከረክ ያለሽ ምናምን። እኔ አልለውም ማለት እሱ ያለችውን ሳልለውም በጣም ብዙ ስለሆነ ማለት ነው እና ይቅርብኝ። ብቻ ግን በቃ አለ አይደለ ለማሳመን ብላ ይመስለኛል እንደዛ ያለችው። ስድቦችን ሁላ እንትን ብላለች ማለት ነው፣ ሰንዝራለች። ያው ፕራንክ መሆኑን ግን ተናግራዋለች ማለት ነው። ፕራንክ እንደምትሆንም ሙቪ ተናግሯል መግቢያው ላይ። ግን እስከ መደባደብ ድረስ ማለት ነው። ከፈለግሽ ሙቪን ይዘሹ ገደል ግቢ። አንተ ደግሞ እሷን ስላየ ነው እንዲ እኔን ጣልጣል ያረከኝ ሙቪ። እኔ ምስኪናም በቃ መጣሊያ መደባደብ የሆነ ማለት ነው። ሲጀመር ሙቪ ማለት ነው በጣም ነው የሚፈራ። ይሄ ፍቅር ምናምን የሚባለው ነገር እሱ ቤት ብዙም ያን ያክል ነው እና ራሱ ይፈራዋል ማለት ነው። ፈርቶት ነው የሚሸሽ እና በጣም ነው ያሳቁኝ። ግን ማለት እስከ መደባደብ ድረስ ማለት ነው። ሙቪ በጣም ጨንቆት ነበረ የመጨረሻ ማለት ነው ሲደባደቡ በቃ ከዚህ በላይ አልታገስሽም ብላ። ሀዩ ግን በጣም ታግሳታለች እውነት ለመናገር ማለት ነው። አጥር ገፍታና በጣም እንትን እያለቻት ለማሳመን እየሰደበቻት ያለችው ይችኛዋ ናት። እና በዚህ ልክ እንግዲህ ቡና አፍልቶን ታፍልተው እየጠጡ ምናምን በቃ ጭስ ደግሞ እንዴት ነው ትወዳላችሁ? እነ ሙቪ ሁሌም እንደዚህ ነው የሚጠብቃቸው ሙቪ እና ቡና ተፈልቶ ምናምን ጭስ ትጎል እያለ ባለፈው ትዝ ይላችኋል ሀይሚን ጠንቋይ ቤት ወስዶ ጭስ ምናምን እያጨሱ ነበርና ዛሬ ደግሞ እንግዲህ ሙቪ በዚህ ልክ ጉድ ሰርቷታል ማለት ነው። አልቅሳለች ግን ሀይ እውነት ለመናገር አልቅሳለች። ፕራንኩ ያስለቅሳል እውነት ለመናገር
ስድብ ሁላ አለው። በጣም ጠንካራ ጠንካራ ስድብ ሁላ ስላለው ማለት ነው። እሱ ያለችው ስድብ በጣም እንዴት ነው ለመናገር ራሱ ከባድ ነው። እና ሀዩን የሰደበቻት ይኸው ለማስመሰል ነው። የካሜራ ማኑ ጠንሳሳ ጭምር አለበት፣ የእሱ እጅ አለበት ብሏል። ሙቪም እንግዲህ እንዴት በዚህ ልክ አይደለም የተባባል ነው እኮ ፕራንኮ ምናምን ብሏል። መጨረሻ ላይ አንተም ስትሞት ከመቃብር አንደርስም እኛም ስንሞት ከመቃብራችን እንዳደርስ እያለ ሙቪ ሲቀልር ነበር መጨረሻ ላይ ማለት ነው። እና ሲቀጥል ወደ እነ ዊና እገባለሁ ማለት ነው። እነ ዊና እንግዲህ ዛሬ በእነሱ ቻናል በአዲስ ነገር ጠብቁን ተብለናል። ጠብቁ እንግዲህ የእነ ዊና አድናቂ የሆናችሁ የሆነ ማለት ነው። ህይወት ይቀጥላል እንግዲህ ማለት ነው። በዚህ መልኩ እንግዲህ መጥተዋል ማለት ነው። በጣም ደስ ብሎኛል እኔ እውነት ለመናገር ማለት ነው። እንግዲህ ሄሉ አይ ቲንክ ሰርፕራይዝ ትሆናለች ብዬ አስባለሁ። ባለፈው እነዚህ ሁለት ጓደኞች ዊናን በሐዋሳ መሰለኝ ወስዶት ሲያዝናኑት ነበር እና እንዲሁም ደግሞ ቀበጥ ሀይሚ ዛሬ በብሩክ ቤት ትመጣለች ማለት ነው። ልትቀውጠው ነው እንግዲህ ሜይ ቢ ሰርፕራይዝ ልትሆን ነው ብዬ አስባለሁ። ምክንያቱም የስልሳ ሹ በቀደም ስታከበር ነበር እና ዛሬ እንግዲህ ወደ ስልሳ ምናምን ሺ ገብታለች። ስለዚህ ሰርፕራይዝ ያረጋታል ብዬ አስባለሁ። ሁሌም እሷ ናት ስጦታ የምታመጣለት ማለት ነው። እኔ ነኝ ስጦታ ሁሌም ማመጣለህ አንተ አታመጣልኝም እያለች በቀደም ስትሽጎረመም ነበር እና ሽቶ ሰጥተው ማለት ነው። እና ዛሬ እንግዲህ ትልቅ ሰርፕራይዝ ይኖራታል ብዬ አስባለሁ። በነገራችን ላይ ብሩክ እና ሀይሚ በጣም እያፋጠኑት ይገኛሉ። እንግዲህ መጨረሻችሁን ያሳምርላችሁ ላለው እና ወይናም እንግዲህ ለሀይሚ ሰርፕራይዝ ብቻ አዲስ ነገር ይዘው መጥተዋል ብዬ አስባለሁ። እንግዲህ ከአዲስ ፍቅረኛዋ ጋር መጣች፣ ህይወት ይቀጥላልም እያሉ ነው ማለት ነው። እኔ በጣም ነው ደስ ያለኝ እውነት ለመናገር ያው ማለት እንደዚህ በቃ ደብሯት ምናምን ነገር ከሚዲያ ከምጠፋው በዚህ ልክ መታ እንደዚህ አብራ ዘና እያለች ከወንድሟም ከጓደኞቿም ጋር ነገሮችን የመርሳት እንትኑ ተሎ ይህ እንትን ይላል ማለት ነው። ቤት ቁጭ ባልነ ጊዜ ግን ሁሌም ስለምናስታውስ ያለፈውን ጊዜ ማለት ነው። ስለዚህ እንግዲህ ዛሬ ብዙ አዳዲስ ነገር አለ ማለት ነው። በዊና ቤት አዲስ ነገር አለ፣ በብሩክ ቤት አዲስ ነገር አለ በጣም ማለት ነው። ሲቀጥል ደግሞ እንግዲህ ትናንትና ቪዲዮ ሰርቻለሁ አይደለ ስለነ አብርሽ ማለት ነው። እንግዲህ ሩታዬ ከፍቷት ስታለቅስ ነበር እና አብርሽም እንዲሁም ተከፍቶ ነበረ። ያው ማለት እሱ ሚዲያ ላይ መከፋትን ብዙ ባይናገርም በሩታ በኩል ወጥቶ ነበር፣ እውነቱን ተናግራለች ማለት ነው። አብርሽ ሊረዳኝ አይችልም፣ አልቻለም፣ እኔም እኮ ከፍቶኛል ምናምን እያለች ማለት ነው። እና ብቻ ግን እንግዲህ ለማንኛውም አሁንም ሩታዬ ቤተሰቦችሽን ቀርበሽ አሁን እኮ ከትምህርትሽም ተፈናቅለሽ ትምህርትሽን ትተሽ ሁሉ ነገር ትተሽ እስከ መቼ ከቤተሰብ እርቀሽ ተደብቀሽ ትኖሪያለሽ? ምንም ይሁን ምን ዋናው መሰረቱ ቤተሰብ ነው። ስለዚህ ቤተሰቦችሽን ቀርበሽ አሳምነሽ ነገሮችን ወደ ሰላም አምጥተሽ ቤተሰብ ፈቅዶ መርቆ ያደረገው ነገር ጥሩ ይሆናል፣ መጨረሻውም ያምራል እና እንዲሁም ደግሞ ለአብርሽም ሁሌም አብርሽ ራሱ ከቤተሰብ ርቆ ተደብቆ እስከ መቼ ነው የሚኖረው? እና ይከብዳል ብቻ እውነት ለመናገር ብቻ ፈጣሪ እንግዲህ ከዚህ ጭንቅ ያውጣችሁ። ብዙ ነገር ነው የሚባለው አሁን ላይ በእነ አብርሽ እና በእነ ሩታ ብዙ ነገር ነው የሚባለው፣ ድራማ ነው ሁሉ እየተባለ ነው። እኔ በጣም ነው የሚገርመኝ እውነት፣ ድራማ ነው ግንኙነታቸው የውሸት ነው ምናምን። አሁን ጭራሽ ብዙ እየተናፈሰ ነው ያለ ሚዲያ፣ ብዙ ዩቱበሮች እየሰሩ ነው ያሉ እና እኔ ሰምቼ ዝም ነው የሚል መጨረሻውን ፈጣሪ ስለሚያውቅ ማለት ነው። እውነት ከሚስባት ያለ